መጻሕፍት ዓለም እመጓ ደራሲ ዶክተር ዓለማየሁ ዋሴሸቴ ተራኪ ደጀኔ ጥላሁን እመጓ ክፍል 7 ተረካ እነሆ እመጓ ከጧቱ 3 ሰዓት ተኩል አካባቢ ደብረ ብርሃን ደረስን። ሾፌሩ ለቁርስ 30 ደቂቃ መስጠቱን ነገረን። ከተሳፋሪው ዘግየት ብዬ ወረድኩ። ከአዲስ አበባ ወደ መሃል ሜዳ በሚሄደው አውቶቡስ ነበር የተሳፈርኩት። መሃል ሜዳ ከመድረሱ 50 ኪሎ ሜትር በፊት መንዝ ይላሉ ማማ ምድር ወረዳ ዋና ከተማ ሞላሌ የጉዞ መዳረሻዬን አድርጌ ነው። ወሩ ታሳስ በመሆኑ የጧቱ ቅዝቃዜ አይጠል ነው። እንኳን ታሳስ ሆኖ ደብረ ብርሃን ወትሮም ብርዳም ናት። ደብረ ብርሃን ባጼ ዘርዓ ያዕቆብ ዘመን የኢትዮጵያ ዋና መናገሻ የነበረች እድሜ ጠገብ ከተማ ብትሆንም ይህ ነው የሚባል እድገት ሳታሳይ እስከ ቆፈኗ ተኮራምታ የኖረች ከተማ ናት። ባለችኝ አጭር ጊዜ መሃል ከተማዋን ለመቃኘት ሞከርኩ። አሁን ሳያት ግን ከስሟ ብርሃንና ሙቀትን ወስዳ ራሷን ከቆፈን አላቃ ፊቷ ደመቅ እያለች መሆኑን ማንም ሰው በቀላሉ ይረዳል። ውብና ታላላቅ ሕንፃዎች፣ የአስፋልት መንገድ፣ የውስጥ ለውስጥ ኮብልስቶን መንገድ፣ አልፎ አልፎ የተጀመሩ ፋብሪካዎችን ስመለከት ደብረ ብርሃን ሆይ እንኳንም ድብርትሽና ቆፈንሽ ለቀቀሽ አልኩ። ከተማ ሲለወጥ አገር ሲያድግ የልብ ተስፋ ነውና ደስ ይላል። የተሰጠን ሰዓት ስላለቀ እንደ ነገሩ ሻይና ብስኩት ቀማምሼ ወደ አውቶቡሱ ተመለስኩ። ከአርባ ደቂቃ የደብረ ብርሃን ቆይታ በኋላ አውቶቡሱ ጉዞን ወደ መንዝ ቀጠለ። ለመጀመሪያ ጊዜ ወደ መንዝ ጓዝ የነበረኝን ትውስታ እየቀኘው አሁን ያለውን የመልካ ምድራዊ ለውጥ የከተሞችና መንደሮችን እድገት እያነጻጸርኩ በዝምታ መጓዝ መረጡ። ያው እንደተለመደው የሀገራችን ሰው የሚታወቁም አይታወቁም የሞቀ ጨዋታና ወሬ ይዟል። ከደብረ ብርሃን 40 ኪሎ ሜትር እንደተጓዝን አውቶቡሱ የአዲስ አበባ ደሴ አስፋልት መንገድን ትቶ ወደ ቀኝ በመታጠፍ የጠጠር መንገድ ውስጥ ገባ። ይህ ቦታ ጣርማ በር ይባላል። ጣሊያኖች ደሴን ከአዲስ አበባ ጋር ለማገናኘት በቀየሱት መንገድ ማለፊያ መሽሎኪያ የሌለውን የጣርማ በር ሰንሰለታማና አለታማ ተራራ ውስጡም ቦርቦሮ ማለፊያ ፎካ የሰሩበት ቦታ ነው። በእውነቱ በዚያን ዘመን ያን መስራት መቻል የወቅቱን የጣሊያኖች የምህንድስና ጥበብ መጠን በግልጽ ያሳያል። ሀገሪቱን ለመግዛት የነበራቸውንም ጉጉትና ቁርጠኝነትንም ያመለክታል። ወደ መንዝ የሚሄደው መንገድ በዋሻው አናት ባለው ቋጥኝ ላይ ከቀኝ ወደ ግራ ወይም ከምስራቅ ወደ ምዕራብ ታጥፎ የተዘረጋ ነው። ከሰኔ እስከ ታህሳስ የጣርማ በር ሰንሰለታማ ተራሮችና ደጋማው መንዝ ሁሌም እንደ ግድግዳ የሚዳሰስ የሚመስል ጉም እንደለበሰ ነው። ለአዲስ አበባ መጤ ሰው ሆድ ያባባል። ከግራ ወደ ቀኝ
ምንም የሚታይ ነገር የለም። ጉም የለበሰ ነጭ ሀገር። አውቶቡሳችን መብራት አብርቶ ፍጥነቱን እየተቆጣጠረ በመጓዝ ላይ ነው። በመንዝ መንገድ በፍጥነት መጓዝ በተለይ በዚህ ወቅት አደገኛ ነው። መንገዱ ጠመዝማዛና ጠባብ ሆኖ በተራራ ናትና ጥግ ላይ የሚያልፍ ሲሆን ከፊት ለፊት ያለው መንገድ በጉም ስለሚሸፈን ከ50 ሜትር በላይ አይታይም። ስለሆነም ከፊት ለፊት የመጣ ተሽከርካሪም ሆነ እንስሳ ለአደጋ ሊያጋልጥ ይችላል። አሁን ጉሙ እንደ መጀመሪያ ጉዞዬ ሆዴን አላባባውም። ይልቁንም ትዝታና ደስታ እንዲሁም ጉጉት ነበር የሚሰማኝ። መዘዞ፣ ቆባስጥል፣ ባሽ፣ መለያ የሚባሉ መንደሮችና ከተሞችን አልፈን ከቀኑ 9:30 ሞላሌ ከተማ ድረስን። በጀርባ የሚታዘልና በእጅ የሚያዝ ቀለል ቀለል ያሉ 2 ሻንጣዎችን ይዤ ሹፌሩና ረዳቱን አመስገኝና ቀሪ መንገዳቸው ሰላም እንዲሆን ተመኘቼ ወደማውቀው ሆቴል ሄድኩ። በዚህ ከተማ ክፉና ደጉን አብረን ያሳለፍን ብዙ ወዳጆችና ጓደኞች ነበሩኝ። አሁን እነማን ይኑሩ እነማን ከአካባቢው ለቀው ይሄዱ መረጃ የለኝም። የማግኘት ናፍቆት ቢኖርብኝም ለጊዜው ከመጣሁበት ዓላማ አንጻር ማንንም ማግኘት አልፈለግኩም። ከ18 ዓመት በፊት ለመጀመሪያ ጊዜ ወደ መንዝ ስሄድ ያረፍኩበት ሆቴል ዘንድ ሄጄ አልጋ ጠየቅኩ። በፊት በ10 ብር የተከራየሁትን አልቤርጎ አሁን በ70 ብር ተከራየሁ። ሻንጣዬን አስቀምጬ የሚበላ ነገር አዝዤ እሱን እየቀማመስኩ ስለሚቀጥለው ተግባሬ ማሰብ ጀመርኩ። የመጨረሻ መዳረሻዬ ከዚሽ ከተማ የ3 ሰዓት የእግር ጉዞ ያስኬዳል። የቦታውን ስምና መሄጃ መንገዱን ከሞላ ጎደል አውቀዋለሁ። የዛሬን አይሆንና ብዙ ጊዜ ተመላልሽበታለሁ። እንዲህ እንዳሁኑ በከፍተኛ ጉጉት ሥራዬን ሁሉ እርግፍ አድርጌ በልዩ ዓላማ ባይሆንም ለመደበኛ ሥራዬም ለመንፈሳዊ በረከትም 1-2-3 ጊዜ ሄጄ ነበረ። የመጣውበት ጉዳይ ምልክቶችና ንግግሮችን በጥንቃቄ መመርመርና ማብሰልሰል የሚጠይቀኝ ነው ብዬ ስላሰብኩ ብቸኝነቱን መርጫዋለሁ። ስለሆነም ለጉዞዬና ለቆይታዬ የሚያስፈልጉኝን ነገሮች ለመግዛት ወደ ሱቅ ለመሄድ ስነሳ በተቻለ መጠን ሰዎች እንዳያውቁኝ ራሴን በኮፍያ ስካርፍና መነጽር ለመሸፈን ሞከርኩ። በዚህ ወቅት ማንም ወዳጄ ቢሆን ከሐሳቤ እንዲያነጥበኝ አልፈለግኩም። ከተማዋ ብዙ ተለውጣለች ባይባልም አንዳንድ ለውጦች ግን አሏት። ሌላው ቢቀር ሞባይል ስልክ ይሰራል። ወደ ሱቅ ሄጄ ባትሪ፣ ሻማ፣ ክብሪት፣ የተባይ ማጥፊያ ሞቢል፣ ስኳር፣ ሻይ ቅጠል፣ መኮሮኒ፣ የታሸገ ዘይት፣ ዱቄት፣ ጨው ብቻ ለሁለት ሰው ለአንድ ሳምንት የሚያቆይ ምግብና አስፈላጊ ነገሮችን ገዛው። ምን ያክል ቀን ልቆይ እንደምችል ግምቱ የለኝም። ለማንኛውም ለጊዜው ይህን ከያዝኩ ወደፊት የሚሆነው ሲደርስ ያለሁ አልኩኝ። ማረፊያ አያስቸግረኝም፣ ምክንያቱም እማ ሆይ ሴተ ማርያም ይኖራሉ። የጥንቷ ወዳጄ ሞላሌ መሃል ከተማ ጫማ እየጠረጉ ከሚተዳደሩ ወጣቶች መካከል ጠንከር ያሉትን 2ቱም ምርጬ በበነጋታው በጠዋት ዕቃዬን ተሸክመውልኝ አብረውኝ እንዲሄዱ በክፍያ ተስማምተን ወደ ሆቴል የተመለስኩ። እንዳይነጋ የለም ነጋ። ውስጤ መረጋጋት አቅቶት ስቁነጥነጥ
ወጣቶቹ ፊታቸውን ያሻሹ ከተነጋገርን በ30 ደቂቃ አሳልፈው መጡ። ጓዜን ለሶስት ተከፋፍለን ከከተማዋ የደቡብ አቅጣጫን ይዘን ፊትና ኋላ ሆነን መጓዝ ጀመርን። በጸጥታ እየተጓዝን እንዳለን አንደኛው ልጅ ጋሺ ምን ልታደርግ ነው የምትሄድ? ሲል ጠየቀኝ። በሐሳቤ ምን ላደርግ እንደምሄድ እኔም አላውቀውም ልጄ እያልኩ፣ ለሱ ግን ዘመድ አለኝ ዘመድ ልጠይቅ ነው አልኩትና ተጨማሪ ጥያቄ አለመፈለጌን ለማሳወቅ እንጉርጉሮ ወይም ዜማ ቢጤ ጀመር አደረኩ። ከሞላሌ ከተነሳን ልክ ከሁለት ሰዓት በኋላ የመጣንበትን ለጥ ያለ ሜዳ መልክዓ ምድር ጨርሰን መሬቱ ሙሉ ለሙሉ ተቋርጦ የሰጠመ የሚመስልበት ቆላማ አካባቢ ደረሰን። አስተውሎ ለተመለከተው የጠረጴዛ ጫፍ ላይ የመድረስ ያክል ነበረ። ቆላማው መሬት ከደጋማው የመሬት ጫፍ ቢያንስ 200 ሜትር ዝቅታ አለው። ወደ ታች ቆላውን እያየው በተመስጦ ቆየው። አይኔ ላይ ብዣለብኝ። ለካ እምባ አይኖቼን ሞልቷቸው ነበረ። አንደኛው ልጅ ጋሼ አለኝ። ወይ አልኩት። እስካሁን የመጣንበት እመጓ ደጋ ይባላል። ከዚያ በታች ያለው ሀገር ደግሞ እመጓ ቆላ ይባላል አለኝ በቀናነት። አዎ ልክ ነህ፣ አውቀዋለሁ አልኩት በፈገግታ። እጆቼን ወደ ላይ ዘርግቼና ጮክ ብዬ እመጓ ቆላ አልኩኝ። የአካባቢው ሽማግሌዎችና ሊቃውንት እመጓ ማለት እመእጓል ከሚለው የግዕዝ ሐረግ አጥሮ የተገኘ ቃል ነው ይላሉ። ይህም የልጅ እናት ማለት ነው። በፊት መንዝ እያለሁ የማውቀው ነው። ታዲያ ደጋውን እመጓ ደጋ፣ ቆላውን ደግሞ እመጓ ቆላ ይሉታል። ይህንን ነው አባ አድሪል ውስተ ከርሰ እመጓል ሐቃላዊት ይሄሉ በማለት በሚስጥር የጠቆመው። እመጓል ሐቃላዊት፣ እመጓ ቆላ፣ ቆለኛዋ የልጅ እናት። ከደጋው ወደ ቆላው ለመውረድ ሁለት መንገድ አለው። አንደኛው ሰፊ በመሆኑ ሰውና እንስሳት እንደ ልብ የሚያስኬድ ቢሆንም ረጅም ጊዜ ይፈጃል። ሁለተኛው መንገድ አጭር ሆኖ ነገር ግን እጅግ ጠባብ በሆነ የገደል ሰርጥ የሚወረድበት ነው። ረጅም ሰዓት ሲናወዙ ከመዋል በጥንቃቄ በገደሉ መውረድ ይሻላል አልኩና የገደሉም መውረጃ ተያያዝ ነው። ውሳኔ ስህተት መሆኑን ያወቅኩት ከገደሉ መካከል ስደርስ ነው። ከዚህ በፊት በዚህ ገደል መውረዴ ትዝ ይለኛል። አሁን ግን ሰውነቴ ክብደትና ምቾት ስለጨመረ መሰለኝ በጣም ከበደኝና ፈራሁ። ሰርጡን ለመውረድ በቁም መራመድ የማይታሰብ ነው። ግራና ቀኝ ጭው ያለው ገደል በስበት ኃይል ጎትቶ ሊወስድ ይችላል። ጀርባዬን ለገደሉ እየሰጠው ያገኘሁትን እየጨበጥኩ ነፍስና ሥጋዬ የተለያዩ እየመሰለኝ በፍርሃት እየራድኩ 45 ደቂቃ ያክል የንኩትት ተቀምጬ በመንፏቀቅ እንደምንም ወረድኩ። ወጣቶቹ ብዙም አልተቸገሩ። እንዲያውም እንደ መዝናኛ ቆጥሮት ይቀናጡ ጀመር። እነሱን ሳይ በራሴ አፈርኩ።
ገደሉን ጨረሰን ረባዳው ላይ ሰንደርስ እፎይ አልኩ። መልካም ድሩ ትንሽ በትንሽ ወደ ደልዳላነት እየተቀየረ መጣ። ከዚያም በሰሜንና ደቡብ አቅጣጫ ተራሮች ከለሉት፣ በምዕራብና በምስራቅ ደግሞ እንደገና ተገምሶ የወረደ መሬት የሚያዋስኑት ደልዳላ ሜዳ ፕላቶ የመሰለ መሬት ላይ ደረስን። ከተራሮች ጥግ መንደሮች አሉ ሲሆን ከሜዳው መካከል ላይ ግን ጥንታዊው መጓቁላ ቅዱስ ዑራኤል ቤተ ክርስቲያን በታላላቅና አድሜ ጠገብ የጽድ ዛፎች ተከቦ ጉብ ብሏል። አገሩ በሙሉ ዝምታ የሰፈነበት ነው። አንዳች የሚያስፈራ ግርማ አለው። ወደ ቤተ ክርስቲያኑ ቅጥር ገብቼ ተሳለምኩ። ለረጅም ጊዜ ከቤተ ክርስቲያኑ መግቢያ በር ላይ ተደፍቼ ቆየሁ። ተራራውን ኮረድኩ ጀምሮ የምረግጠው መሬት ሁሉ ያስፈራኝ ጀምሯል። የቤተ ክርስቲያኑ ዕቃ ቤት ከቤተ ክርስቲያኑ በስተደቡብ ይገኛል። በዚያ በኩል ሁለት ጎጆ ቤቶች አሉ። ወደዚያው አመራሁ። አንዲት እናት በሰፌድ የመገበሪያ ስንዴ ይለቅማሉ። አንድ ሸምገል ያሉ ወንድ መነኩሴ ደግሞ ከወገባቸው በላይ ራቁታቸውን ሆነው ያረጀ ጡንቻቸው እንዲፍታታላቸው ጀርባቸውን ለፀሐይ ሰጥተው አሮጌ ልብስ ይጠቅማሉ፣ በእጃቸው ይሰፋሉ። ጠጋ ብዬ ጉሮሮዬን ለመጠራረግ አልኩና እንደምን አረፈዳችሁ አልኩኝ በትህትና። እግዚአብሔር ይመስገን አሉና ቀና ትኩር ብለው አዩኝ። እማ ሆይ እሴተ ማርያም ናቸው አልኩኝ ለራሴ። ደስታ ተሰማኝ። ኃይለ ጊዮርጊስ የክርስትና ስሜ ነው ብለው ብድግ አሉና እጃቸውን ዘርግተው በእናትነት ፍቅር ወደ እኔ መጡ። የ1989 ዓመተ ምሕረት መልካቸው እንደ ፍዝ ስዕል ሆኖ መጣልኝ። በ1989 ዓመተ ምሕረት በወርሃ ግንቦት ዕለቱን በማላስታውሰው ቀን ከቢሮ የሥራ ሰዓት በኋላ ሁሌም እንደማደርገው ወደ ቅድስት ሥላሴ ቤተ ክርስቲያን ሄድኩ። ከቤተ ክርስቲያኑ ምስራቅ በቤተልሔም አቅጣጫ ቆሜ ጸሎት ካደረስኩ በኋላ ወደ ቤቴ ለመሄድ ወደ ቅጥሩ በር ሳመራ አንድ በዕድሜ ገፋ ያሉ ግርማ ሞገሳቸው ደስ የሚል መነኩሴ ከአራት ወጣት ሴቶች ጋር ከደጀ ሰላም ቁጭ ብለዋል። ወጣቶቹ የፊታቸውና የእጃቸው ቆዳ ለስላሴ አለባበሳቸው ከትልቅ ከተማ የመጡ መሆናቸውን ያሳብቃል። ግራ የገባቸውና የተገረሙ ይመስላሉ። መንገዴን ገታ አድርጌ ወደ መነኩሴው አመራሁ። ካህን ስለነበሩ ተሳለምኩ። እንደምን ዋላችሁ? እንግዶች ትመስላላችሁ በማለትም ጥያቄ አስከተልኩ። እግዚአብሔር ይመስገን እንደምን ዋልክ ልጄ አሉና፣ አዎ ከአዲስ አበባ ነው የመጣ ነው አሉኝ። ምን ነው በደህና አልኳቸው። አዎ ደህና ነን። እዚህ ታች መጓቆላ የቅዱስ ዑራኤልን ክብረ በዓል እናከብር መተን ነው አሉ። ወይ ጉድ!
እኛ እዚህ ተቀምጠን ከቁብ ሳንቆጥረው እናንተ ከአዲስ አበባ መጣችሁ? ብላቸው አባ ቀበል አድርገው የደጅ ጠበል የቆዳ መንከሪያ ነው ሲባል ሰማህም? አሉኝ። ሆኖ ነው እንጂ አልኩና፣ ታዲያ ማረፊያ አግኝታችኋል? ስል ጠየኳቸው። ልጆቹ አልቤርጎ ይዘዋል። እኔ እንኳ እዚህ ደጀ ሰላሙ ቢሆን አድራለሁ። በጠዋት ወደ ቆላ እንወርዳለን አሉኝ። እሶ ከእኔ ቤት ያድራሉ? ብቻዬን ነው የምኖረው። ለማንኛውም ብንሄድ እራት ነገር ቀማምሱ ብዬ ሁልጊዜ እንግዳ ወደምናስተናግድበት ምግብ ቤት ወሰድኳቸው። ጓደኞቼ መጡ። ከራት በኋላ ወጣቶቹን አልቤርጎ ከያዙበት ሆቴል አድርሰን እኔና አባ ወደ እኔ ቤት ሄድን። ቤት እንደገባን መኝታቸውን አነጣጥፌላቸው ሲያበቃ፣ አባ አልኳቸው ልብሳቸውን ለመኝታ ሲያስተካክሉ፣ ኡራኤል ቤተ ክርስቲያን እንደሆነ አዲስ አበባ አለ። እዚህ መንዝ እመጓቆላ ድረስ በዚህ ወቅት የመጣችሁ ቦታው የተለየ ታሪክ ይኖረው ይሆን? አልኳቸው። አለው እንጂ ልጄ፣ ታሪኩ እንዲሁ ተሸፋፍኖ ቀረ እንጂ ከነ ግሼን ማርያም፣ ከነ ጣነ ቂርቆስ፣ ከነ አክሱም ጽዮን ያላነሰ ቃል ኪዳንና ታሪክ ያለው ቦታ እኮ ነው አሉኝ። እንዴት ያለ ታሪክ አልኳቸው። መቼም መመዝገብ አላውቅም እንጂ ታሪክ ሲነገር መስማት ነፍሴን ያስደስታታል። ስለማልጽፈው ግን ብዙ ጊዜ እረሳዋለሁ። አለመጻፍ ትልቅ በሽታ። አየህ፣ አባቶቻችን እንደነገሩንና በድርሳነ ዑራኤልም እንደተጻፈው ጌታችንና መድኃኒታችን በዕለተ ዓርብ በመስቀል በተሰቀለ ጊዜ ከሰውነቱ የፈሰሰውን ደም በብርሃን ጽዋ መልአኩ ዑራኤል ተቀበለው። ደሙንም በመላው ዓለም ረጨው። የደሙ ንጣቢ ያረፈበት ቦታ ሁሉ የቤተ ክርስቲያን ሕንፃ ማረፊያ፣ የቅዱስ ቁርባን መፈጸሚያ እንዲሆን ታላቅ ቃል ኪዳን ለዓለም ተሰጠ። እነሆ ዛሬ ሰዎች ተመካክረውና ፈቅደው በአካባቢያቸው ቤተ ክርስቲያን ቢያንጹም የሚሰሩበት ቦታ የክቡር ደሙ ንጣቢ ያረፈበት ቀድሞ በመንፈስ ቅዱስ የተለየ ቦታ ነው። የመድኃኔ ዓለም ምስጢሩ ቸርነቱ ብዙ ነው ልጄ አሉ። ይደንቃል እንጂ አልኩና፣ ታዲያ መጓቆላ ምን የተለየ ነገር አለ አልኳቸው። እንዳልኩህ መልአኩ ቅዱስ ዑራኤል ክቡር ደሙን በአራቱም ማዕዘናት ከረጨ በኋላ ጽዋውን በመድኃኔ ዓለም ፈቃድ በቅድስት አገር ኢትዮጵያ መንዙ ውስጥ እመጓቆላ አምጥቶ ቀበረው። እንዲያውም እኮ ይህ ሀገር መንዝ የተባለው ለዚህ ነው። እንዴት አልኩ። መንዝ ማለት ነዝሃ ከሚለው ግዕዝ ቃል የተገኘ ነው። ይኸውም መርጨት ማለት ነው። የክርስቶስ ደሙ የተረጨበት ጽዋ ማረፊያ ስለሆነ። ወይ ግሩም አልኩኝ።
እና ልጅ መንዝ መጓቆላ ክብርና ቅዱስ ቦታ ነው። አንተም ከበረከቱ በየጊዜው የህርክ ተካፈል አሉኝ። ይህን ታሪክ እንዴት መንዝ እየኖርኩ ሰምቼ አላውቅም ስል በመደነቅ፣ ታሪኩ እንኳ በጥንታዊው ድርሳነ ዑራኤል ላይ ተጽፏል። በየጊዜው መጽሐፍቱ እየተቆነጻጸሉ ነገሩ ልብ ወለድ ታሪክ እየመሰላቸው ደግሞ ከዛሬው ድርሳነ ዑራኤል ቀንሰው አጥፍተውታል ይባላል አሉኝ። እድፍረት ባይሆንብኝ እሶ ኬት ነው የመጡት አልኳቸው። ለምን እንደሆነ እንጃ ከአዲስ አበባ ወይም ከትልቅ ከተማ ለሚኖር መነኩሴ ወይም ባህታዊ ብዙም ልቡናዬን አልሰጥም። እኔ እንኳ ደብረ ሊባኖስ ነው ያለሁት። 30 ዓመት በዚያው ገዳም ኖሬአለሁ። የመጽሐፍ መምህር ነኝ። ሁልጊዜ እዚህ ቦታ በታሰበ ጊዜ የሚሆን ባልታሰበ ጊዜ ድንገት እመጣለሁ እና አዲስ አበባ መጥቼ ከአንድ ክርስቲያን ቤት አረፍኩ። ወደዚያ እንደምመጣ ስናገር አብረውኝ ከመጡት አንደኛዋ ልጅ ያረፍኩባቸው ሰዎች ልጅ ናትና ታዲያ በበነገታው ጓደኞቿን ሰብስባ እኛም ከእርሶ ጋር አብረን እንሄዳለን አሉ። የኮሌጅ ተማሪዎች ናቸው። እኔም ምን ቸገረኝ፣ ምናልባት የእግሩ መንገድ ከባድ እንዳይሆንባቸው እንጂ አልኳቸው። ይሁን ግድ የለም ብለው ያው አብረን መጣን አሉኝ። የገዳም አባት ያውም ሊቅ መሆናቸውን ሳውቅ ልቤ ተከፈተ። እናም ታሪኩ እውነት እንደሚሆን ገመትኩ። እውነት ለመናገር ብዙም ለመመርመር ግን ፍላጎት አልነበረኝምና ዝም ብሎ በልቤ ውስጥ የተቀበረ እውቀት ሆኖ ቀረና ይኸው ፈጽሞ እስከ መርሳት ደረስኩ። በማግስቱ ጠዋት መንገድ የሚመራ አንድ ወጣት ሰጥቼ ተሰነባብተን ተለያየን። ይህ ከሆነ በግምት ከሁለት ሳምንት በኋላ አንድ የገጠር ሰው አንድ ደብዳቤ ከቢሮ አምጥቶ ሰጠኝ። የተጣጠፈ ያልታሸገ ደብዳቤ ነው። በመድኃኔዓለም ወንድሜ ለሆንከው ለአቶ ሲሳይ እንደምን ሰነበትክ? እኔ የአባታችን አምላክ መድኃኔዓለም ይክበር ይመስገን ደህና ነኝ። ልትረሳኝ ትችላለህ። ባለፈው ከአንድ አባት ጋር ከአዲስ አበባ ከመጡት ወጣቶች አንዷ ነኝ። ወደ አዲስ አበባ አልተመለስኩም። እዚሁ ለመኖር ወስኛለሁ እና እባክህ ሻማ፣ ወረቀትና ቀይ ቀለምና ጥቁር ቀለም ያለው እስክሪብቶ ለሚመጣ ሰው ላክልኝ። እግዚአብሔር ምስጋናን ይከፍልሃል። በመድኃኔዓለም እህት ስርጉት ተስፋዬ። የክርስቶስ ያለ አልኩኝ። በጣም ደነገጥኩ። ቆዳዋ የለሰለሰ ምግብ እንኳን ሰርታ የምታውቅ የማትመስል መሃል አዲስ አበባ ያደገች ወጣት ምንም በማታውቀው ኅብረተሰብ መካከል ተፈጥሮ ከዓለም የለያቸው በሚመስል ቆላማ ቦታ ድንገት ስትመንን በጣም ያስደነግጣል። አባ እንደነገሩኝ አመጣጣቸው ግብታዊ ነበረ።
ስለዚህ ግብታይ ውሳኔ እንደወሰነች ተሰማኝና ወደ ቤተሰቦቿ መመለስ እንዳለብኝ የሞራል ኃላፊነት አደረብኝ። መልእክቱን ያመጣልኝን ሰው ተመልሶ ይሄድ እንደሆነ ስጠይቀው ለዚሁ ጉዳይ እንደመጣና እዛው እንደሚኖር ነግረኝ ወደ ከተማ ሄጄ የጠየቀችውን ነገሮችና ሌሎች ምግብ ነክ ሸቀጦችን ገዝቼ ከደብዳቤ ጋራ ለሶየው አስጂላኩኝ። ደብዳቤው አጭር ነበር። በሚቀጥለው ቅዳሜ እመጣለሁ የሚል ነው። በትረካው ከተደሰቱ ሰብስክራይብ ላይክ እና ሼር ያድርጉ። እናመሰግናለን።